ጥያቄዎቻችሁ መሰረት የተዘጋጀ የቤተሰብ ስብሰባ ነው። ሁላችሁም ያላችሁን ቅሬታ ሐሳብ አንድ ባንድ እጃችሁን ያወጣ ከርሳቸውን ጀምራለን። መቼስ ይሄንን ስብሰባ ለረጅም ጊዜ ሳስበው ብዙ መናገር ወደ ሐሳቦት ይጉ ቲክቶክ የሚባል ነገርና ይሄ ዋይፋይ የሚባል ነገር እንዲታገድልኝ ነው የምፈልገው። አሁን መቼለት ነው እቺ ልጅ መጋቢት 13 ከረፋዱ 5 ሰዓት አካባቢ ወተት ጣጂ ብያት እሷ ቲክቶክ ላይ ተጠዳለች። ጨቅላ ህፃን ልጅ እንኳን ወተት እንደሚገነፍል ያውቃል አይደል? ሰዓት ወታልቋል። እሺ እዚህ ቤት ያለው ሰው ሁሉ ዋይፋይ በተጠቀመ ቁጥር የዋይፋይ መጨናነቅ ይገጥመኛል። ስለዚህ ስኬጁል ቢወጣለት። ስኬጁል ማለት እንዴት ነው? ለምሳሌ እኔ ከጧቱ 2 ሰዓት እስከ ምሽቱ 2 ሰዓት ብጠቀም የተቀራችሁት ደግሞ እኔ ከተኛው በኋላ መጠቀም ትችላላችሁ። እሺ ሁሉም ጓደኞቼ መኪና አላቸው፣ እኔ ብቻ ነኝ የሌለኝና እንጃ ፍቃድ አለኝ። ለጌጥ ነው የሚመስሉ አንዳንድ ጊዜ ዝም ብዬ በየጊዜው እየሄድኩ ማሳደስ ምን ይጠቅማል? መኪና አቧራ ከሚጠጣ ወይኔ ይዣት ወይኔ በቁሜ ንብረቴን ሊወርስ እስከ ሞት እንኳን መታገስ አቅቶት እኔ እንደዛ አላልኩም። አንተ ሰው እንደ ቤቱ እንጂ እንደ ጎረቤት አይኖርም። እንደ ጎረቤት አይኖርም። አባዬ ይቅርታ ድገሞ ወይነት ከተጋባችሁ ስንት አመት ሆናችሁ? 3 አመት ይሆነናል። እሺ ችግሯ ምንድነው ትላለህ? እቅጩ ልንገር፣ በቃ አላምናት። አምኛት ታምኛት ተማምኛት በቃ የምትታመን አይደለች። ለምን እንደዛ አልክ? ውጪ ወጣ ስልክ ስደውልላት ከአስር ደቂቃ በኋላ ቆይታ ነው የምታነሳው። ተመልከት እንግዲህ በአስር ደቂቃ ውስጥ ስንት ነገር ሊደረግ እንደሚችል ይሄን መገመት አያቅትህም። ትቀልዳለህ እንዴ? ሌላም ልጨምርልህ፣ ሎኬሽኗ ኦፍ ነው፣ ማፕ ላይ የለችም፣ ኒርባይ የለችም። ሌላም ልጨምርልህ፣ እሷ ጉዳይ አልቅም። አሁን ደውዬላት የት ነሽ ያልኳት እንደሆነ ከሴት ጓደኞቼ ጋር ደጋ ሱፐር ማርኬት ሾፒንግ ወተን ነው ያለችኝ እንደሆነ በተመሳሳይ ጊዜና በተመሳሳይ ሰዓት ከአምስት ደቂቃ በኋላ መልሼ ስደውልላት ከደጋ ሱፐር ማርኬት ወጥታ ቆላ ሱፐር ማርኬት ከወንድ ጓደኞቼ ጋር ምናምን ትላለች። ዋት ዱ ዩ ሚን? እሺ በፍትሐ ብሔር አንቀጽ 69 ንዑስ አንቀጽ ህዝባር ሀ ህዝባር ሁ ህዝባር ሀሌታው ዝ ዝሙት ማለት ነው። ምን ይላል መሰለሽ? ፍቅረኛሽ ወይም ባልሽ ሲደውል በተለያየ ምክንያት ባታዩና ባታነሺ ቢቻል በሁለት ደቂቃ ውስጥ ቴክስት መላክ፣ ካልተቻለና ስልክሽ ላይ ባላንስ ከሌለ በአስቸኳይ በአፋጣኝ በአቅራቢያሽ በሚገኝ ሱቅ ውስጥ ገብተሽ ካርድ በመግዛት መደወል አለብሽ። አስር ደቂቃ ብዙ ነው። በአስር ደቂቃ ውስጥ ብዙ ነገር ሊደረግ ይችላል። ለምሳሌ ምን? ያልተፈለገ እርግዝና ሊያጋጥም ይችላል። ኤኒዌይ ከርዕሳችን እንዳንወጣ ወደ አንቺ ልምጣ። የእሱ ችግር ምንድን ነው ትያለሽ? የእሱ ችግር ምን መሰለ? በቃ አለማመን ነው። ከስራ ወጥቼ ስገባ፣ ጓደኞቼን አግኝቼ ስገባ፣ በቃ የአለማመን ችግር አለበት። አያምነኝም። አንቺ ታምኘዋለሽ? እኔ ችግር የለብኝም፣ አምነዋለሁ። ስለዚህ እንዲያምነሽ ብቻ የምትፈልጊው? አንተ ለምን አታምናትም? አንተ መናት። በቃ እኔ ልሂድ። ይቀልዳል እንዴ? ውሳኔ ሳልሰጠህማ አትሂድ። ጉዳያችሁን አይቼዋለሁ። በቀላሉ ለመወሰን ይከብደኛል። ስለዚህ በቀጣይ ሳምንት ቀጠሮ ይዘን እንለያያለን። በቀጣይ ሳምንት ስትመጡ በቀጣይ ሳምንት ውስጥ የተከናወኑትን ታላላቅ ክስተቶች እንዲሁም ኩነቶች በመረጃ አስደግፋችሁ በሰም በታሸገ ኤንቨሎፕ አድርጋችሁ ይዛችሁ ትመጣላችሁ። እስከ ሳምንት መልካም ሳምንት። መሄድ ትችላላችሁ። ችግር የለም የፈለክበት ቀን። ኧረ ሌላ የምትለው ነገር የለም። ማንንም ታዋሪው አለ አንቺ የጠየቅሽ ኮር ማንንም ታዋሪው ምንድን ነው የምትለኝ? ናቲንም ታዋሪ ቁም ነገር እኮ እሱ ያመሃል እንዴ? ይኸውልሽ እንዲህ እያቀላለድኩ ምናምን ስለማሀለፍ ሽ ሁሌ ያልሻለሁ ማሳረብ ስምኛልሽ አጋጭሻለሁ። ይኸውልህ የራስ የምትለው ነገር ያስፈልጋል። ነገሩ ወደ የሚታስቀሹ ደሞ ናቲንም ታዋሪ በእናት ለምን ፍቅረኛ ትይዝም? ለምን ከናቲ አትወርድም? አትሊስት ስለሷ ማሰብ ጀምራለ። አዎ ፍቅረኛ ምንድን ፍቅረኛ አር ለሚልሽ ስረኛ ያዝ አዳምጠኝ። ይሁን ለአዳምጠኝ ማ ፍቅረኛ እንዴት እንደምታገኝ እንዳያሳስብ። ፍቅር ተራ ዴቲንግ አፕሊኬሽን አለ፣ እሱን አወደከ ፕሌይ ስቶር ላይ እዛ ላይ ያሉት መስፈርቶች እንዳለ አሟልተ እራስህን እዛ ላይ መውጣት ያለብ። አራ ኔ እንደዚ ነገባሽ ብሬ አላወጣም። ከፕሌይ ስቶር መዋል ብቻ ነው ገንዘብ የሚያስከፍል፣ ሌላው በነፃ ነው። በነፃ ነው የምታዋራ። ምን ተራ ፍቅር ተራ ይሁልን ቮይስ መላላክ ትችላለ፣ ቪዲዮ ኮል አለው፣ ቴክስት መደራግ ማምትችላለቅ ፎቶ ምናምን ትፖስታለህ እዛ ጋር ማሽ የሚያደርገን
ቻል ማረ ነው በቃ ሀተም እልሽ ሰምኛልሽ ይሄን ነገር መንገርሽ ግን ብዙም ለውጥ አያመጣም ምንም የሚለውጠው ነገር የለም ሰምኛልሽ አንቺ ዴት ማረጋች ሄላ ተዘጋደ አቺ በቃሽ በኋላ ደውልልኝ ዘጋው ስልኩ እኔ አዘጋው አንተ ካልዘጋህ አረ እኔ አዘጋው እስቲ ቻችን ተመልሰናል አጣባሽ ፕሮግራማችን እንደቀጠለ ነው ደወል ደወል አድርጉ ሐሳብ አስተያየት ካላችሁ እንመልሳለን አዎ አርማዎቻችን ደወል ደወል አድርጉ እነሱ እስኪደውሉስ አንድ ታሪክ አጫውትሽ ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ ልክ በመንገድ ላይ ያየሁና ይሁንም የገረመኝ ነገር ታውቂያለሽ ምን ይሁን መንገድ አካባቢ ደርሶ ሰውየው አበባ ቀንጥፎ ሰጣት ለሚስቱ እና በጣም ደስ ያለኝ ይሄን ነገር በማየቴ አው ኤፍ በጣም ደስ የሚል ነገር ነው እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገርህ ኦ ቆይ የኔ ታሪክ ቆይ አንዴ አድማጫችን ገብቷል ሄላ ሄላው ኤም ነኝ እድሜ 21 ቀጢ ኤም እኔ መማረው ኮሌጅ ነውና አስተማሪን አፍቅሬ ነው እና እንዴት ነው ማረቀው መች ነው እንዳፈቀርሽ ያወቅሽው ትንሽ ቆየት ብሏል እሱ ስለዚህ ነገር ያውቃል አራቅም ከነጭራሽ መፈጠሪን ሁሉ ለማያውቅ ይመስለኛል ይኸውልሽ ያስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ ትምርትሽ ላይ እንዴት ነሽ? ትምርት ላይ ምንም አልለም። ቆይ አሁን ምን ማድረግ ነው ያለብኝ? አንደኛ ዳስተር አጥፊለት። እሮጥሽ አስተማሪ ሲገባ ዳስተር አጥፊ። እሺ አስተማሪ ጥያቄ ስጠይቅ እጅሽን አጥፍሽ መልሽ። እሱ ብቻ አይደለም አሳይመንትና ፕሬዘንቴሽን ምንም ማድረግ አለብሽ። ፈተናዎቹ ለመድፈር ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላክሽነ ኖቲስ ማድረግ ጀምራለሁ። የምርሽ ነው? በቃሽ ንዘ ማድረግ ጀምራለሁ በጣም አመሰግናለሁ እኛም እናመሰግናለን ኤም አድማጮቻችን ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን የትም እንዳትሄዱ አጣባሽ ይቀጥላል የማንም ህፃን ልጅ መቀለጃ ነው ወይ ያላ ከረባችሁ ልጅ ዛሬ ታጣቀባላችሁ ፈጠን ልጅ አንድ ቁጥር ቸቸ ወደ ብላክ ወርድ ዞር ይልስ ወደ ዛዞሽ ስለማፍር ኮንቺ አፍረሽ ሞተሻል ባክሽ ረፍት ሰዓት ላይ እኮ እንጥልሽ እስኪ በጠስ ኡሁ ምን ያልሽ ትጮይ ምንም አታፍሪ በእሺ በቃ ወይ እዚህ ምን አይነት ዋና ግቢ ግቢ በቃ እሺ ሰባ ቁጥር ምን ይያልዳል ሶይ ምንድነው የሚያሾካሹከ በማርከ ላይ ነው የምትቀልደው ይገባ እሺ ቀጣይ አራ ቁጥር አቤት ዛቱ ምን ጥያቄ አለ? አንተ እኮ 10 ከ10 ሁሌ እሺ 5 ቁጥር ሌላ መዝሙሮች እኮ አሉ እዚህ የትምህርት ቤት መዝሙሮች ከሃይማኖት ጋር ማይጋጩ እነሱ መዘበት ይችላል ግባ ፕሊስ ወይዘሮ ዘለቃሽ የምጠይቀውን ብቻ ይመልስ ኦኬ ኤክስኪውዝ ሚ ሺ በጣም ይቅርታ ማለት
ነው ካልገባ? አዎ ሰማኝማ። ከተመቹ ጋር ቅራኔ ነበረው? እኔ ቅራኔም የለኝ። እኔ ሰው አከብራለሁ። ይኸውልህ ደበደበው የተባለው ውሸት ነው። እንደውም አልነካውም። ይኸውልህ እኔው ራሴ ነኝ እንደው ትንሽ የድንጋይ አነሳሁና እንደው ወርወር ሳረግ ጓ ስታረገው ግን አለት። ይኸውልህ ይኸው ነው እንግዲህ። እርስዎ ነው ሰውየውን የገደሉት? ምን አልከኝ? ሰውየውን የገደሉት እርስዎ ነው ማለት ነው? ሞተ እንዴ? ሞተ? ሰውየው ህይወቱ አልፏል። አይ እንግዲህ እዚህ ላይ ተለያየን። ይኸውልህ እፌርማታው ላይ ተለያየን። እንግዲህ እኔ ልጄ ሲጣሉም ሲደባደቡም ምንም ሲሉም አላየ። ስቲፋኖስ ዛሬ ምንድን ነው ወደዚህ የመጣው? ዶክተር ነኝ ትንሽ አፍራለሁ። ይኸውልህ ስቲፋኖስ የሆነ ነገር ንገር። ያመመህን ነገር ማናገርን ከሆነ እኛ ልረዳ አልችልም። ሲጀመር እዚህ ምንም ያሳፍር ነገር የለም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍር ከፍቅርዬ አልጋ ላይ አልጋ ላይ ትንሽ ያስቸግረኛል። ያስቸግራል? ስንፈተ ወሲብ። ይሄ ስንፈተ ወሲብ እኮ ታዲያ ምንም ችግር የለም። ይሄ መሻል የሚችል ነገር ነው። እንዳታፍር፣ ምንም ያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ ሴቶች ላይ የሚያጋጥም። ስለዚህ ብዙ ያሳፍር ነገር የለውም። የሚስተካከል ነገር ነው። ዶክተር፣ ይሄ ነገር ግን መዳን ይችላል። ማለት የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ? ምን ማለት ነው ታዱኛ ያላችሁ ማለት? ፈጣሪ ነን እኛ የምናደንቅ? እኛ እኮ ከፈጣሪ በታች ምንሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው ምንችለው? እና መዳን አይችልም አፍድልም መቼም ብራስ ፊትም ብታዩ ምንም ተመስለው ቀር ግን ይቅርታ ግን የፊት ብታዩ ላስነበ ኦፍኮርስ መቀየር ይችላለን መዳን ትችላለህ ግን ታማሚ ላይ እንደዚህ መቀለር አግባብ ማለት ሙያዬ እንዴት መስራት እንዳለብኝ እየነገርክ ኧረ እኔ እንደዛ አላልኩም ነው እንጂ እንደዛ እያለኝ እኮ ነው ያለው ታውቃለህ አይደል ግን አብዛኛው ሰው የሚሞተው በሕክምና ስህተት ነው።